ጤና ይስጥልን ውድ የራራ ሚዲያ ተከታታዮች አዳዲስ መረጃዎችን ይዘንላችሁ ቀርበናል የኢትዮጵያ የአበዳሪዎች ማጣት ጭንቀት ዝርዝር ሁኔታ የኦሮሞ ነጻነት ሰራዊት አዲስ ስለተቆጣጠራቸው ስፍራዎችና የመንግስት ምላሽ በዋሽ ሰባት ኪሎ ከተማ በእስር ላይ ስለቆዩት ጋዜጠኞች እንዲሁም የቱርክን ላሸማግላችሁ ጥያቄ ጉዳይም መረጃዎችን እንነግራችኋለን ራራ ሚዲያን ላይክ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ አብራችሁን ቆዩ የውጭ በዳሪዎች ለኢትዮጵያ ብድር ለመልቀቅ እያቅማሙ ነው ተባለ ለኢትዮጵያ ዋነኛ በዳሪ የሚባሉ የፋይናንስ ተቋማት ከ11 ቢሊዮን ዶላር በላይ ተጨማሪ ብድር ለመልቀቅ እያቅማሙ ነው ይህም የሆነበት ዋነኛው ምክንያት ተጨማሪ ብድር ለሀገሪቱ መስጠት የመክፈል አቅሟን የበለጠ ሊያዳክም ይችላል ከሚል ስጋት ነው በገንዘብ ሚኒስትር አንድ ከፍተኛ ባለስልጣን ለሮይተርስ እንደተናገሩት ለምሳሌ የቻይናው ኤግዚም ባንክ እሰጣለሁ ብሎ የነበረውን ከፍተኛ ገንዘብ ለመልቀቅ ፈቃደኛ ሳይሆን ቀርቷል ይህም ግዙፍ የልማት ፕሮጀክቶች ላይ ተጽዕኖ እየፈጠረ ነው ሲሉ ተናግረዋል የቻይና ግዝም ባንክ ለኢትዮጵያ ከመስጠት የታቀበው የብድር መጠን 339 ሚሊዮን ዶላር ነው ይህን ያሉት የገንዘብ ሚኒስቴር የቻይና ትብብር ዳይሬክተር ደምስ ሶላማ ናቸው ነገር ግን የቻይና ግዝም ባንክ ለኢትዮጵያ ብድር ለመልቀቅ በማቅማማት ላይ ያለ ብቸኛው የፋይናንስ ተቋም አይደለም ሰኔወር ላይ በገንዘብ ሚኒስቴር የታተመ አንድ ሰነድ እንዳመለከተው የውጭ አበዳሪዎች እስከ መጋቢት መጨረሻ ድረስ 11 ቢሊዮን ዶላር ይሰጣሉ ተብሎ ይጠበቅ ነበር የዓለም ባንክ አንድ አካል የሆነው የዓለም አቀፉ የልማት ትብብር ማህበር ኢንተርናሽናል ዴቨሎፕመንት አሶሲዬሽን ለምሳሌ 33 ቢሊዮን ዶላር ይለቃል ተብሎ ሲጠበቅ የነበረ ሲሆን ይህን እስካሁን ተግባራ አላደረገም። ሚኒስቴሩ በሰነዱ ከጠቀሳቸው ሌሎች አበዳሪ ተቋማት አንዱ ግዙፉ የዓለም የገንዘብ ተቋም አይኤምኤፍ ሲሆን ተቋሙ 2.7 ቢሊዮን ዶላር እስካሁን ለኢትዮጵያ አለቀቀም ከውጭ አበዳሪዎች ትልቅ የምትባለው ቻይና 14 ቢሊዮን ዶላር ብድር አለቀቀችም ከላይ ከተጠቀሱት አበዳሪዎች ሌላ የአፍሪካ ልማት ባንክና ሌሎች የንግድ ባንኮች ይገኙበታል ይህ የውጭ አበዳሪዎች ተጨማሪ ብድር ለኢትዮጵያ ለመልቀቅ አለመፍቀዳቸው ሀገሪቱ ላይ እየተካሄዱ ያሉ መጠነ ሰፊ ግዙፍ ፕሮጀክቶችን ሊያስተጓጉል እንደሚችል ይገመታል በውጭ ብድር ተጠቃሚ የሆኑ ከቆዩት ፕሮጀክቶች መካከል እርሻ ትራንስፖርት ኮሚኒኬሽን አውራ እና የባቡር ፕሮጀክቶች ይገኙበታል እነዚህ በድምሩ 675 ቢሊዮን ዶላር ብድር ያገኙ ፕሮጀክቶች ናቸው ይህም እንደ አውሮፓውያኑ ከሐምሌ 2020 እስከ መጋቢት 2021 ያለውን የሚያመላክት አሀዝ ነው አሁን የውጭ አበዳሪዎች ለኢትዮጵያ ተጨማሪ ገንዘብ ለማበደር ታቅበው ሁኔታውን ቆም ብለው እያጤኑት የሚገኙት የሀገሪቱ የብድር ፎይታን በተመለከተ ባለም አቀፍ ደረጃ ንግግር የጀመረች በመሆኑ ነው ባለፈው ሐምሌ ወር የአይኤምኤፍ ቃል አቀባይ ጌሪ ራይስ በኢትዮጵያ ኢትዮጵያ የብድር ጉዳይ ላይ አንድ ኮሚቴ በፍጥነት እንዲቋቋም ጥሪ አድርገው ነበር ይህም ከቡድን 20እና ከፓሪስ ክለብ አበዳሪዎች ዘንድ ኢትዮጵያ ቀረበችውን የብድር ፎይታ ጥያቄ እንዲመለከት ነበር ኢትዮጵያ ከውጭ የተበደረች ወዳ እስከ መጋቢት ወር ብቻ 29 ቢሊዮን ዶላር ደርሷል ይህም የጥቅል የሀገር ውስጥ ምርት እድገት ጂዲፒ 27 ከመቶ የያዘ ነው የኦሮሞ ነጻነት ሰራዊ ታጣቂዎች በጉጂ ዞን የሚገኙ ቀበሌዎችን ተቆጣጠርን ሲሉ ባለስልጣናት ሐሰት ነው አሉ። ራሱን ኦሮሞ ነጻነት ጦር ያለ የሚጣራውና መንግስት ሸኔ በማለት በቅርቡ አሸባሪ ሲል የፈረጀው ቡድን በጉጂ ዞን የሚገኙ ቀበሌዎችን ተቆጣጠርኩ ሲል የዞኑ አስተዳዳሪ ግን ሐሰት ነው ብለዋል ካለፈው ሳምንት መጨረሻ ጀምሮ በጉጂ ዞን በሚገኙት ጉሜ ኤልዳሎና ሊበን ተብለው በሚጠሩ ወረዳዎች ውስጥ በሚገኙ የተለያዩ ቀበሌዎች ቡድኑ ከህዝብ ጋር ውይይት ። እያካሄደ እንደሚገኝ ከቀበሌዎቹ ሸሽ ሰው የወጡ የመንግስት ሰራተኞች ለቢቢሲ ተናግረዋል የጉጂ ዞን አስተዳዳሪ አቶ ታደለው ጎግን የቡድኑ ታጣቂዎች በአንዳንድ ቦታዎች ህዝቡን እያስገደዱ ለስብሰባ እያስወጣ ነው ሲሉ ይናገራሉ ጉሜል ዳል ወረዳ ውስጥ በምትገኘው ቡልቡላ ቀበሌ ይሰሩ የነበሩ ሁለት የጤና ባለሙያዎቹ ባለፈው ሐሙስ የመንግስት ኃይሎች ከአካባቢው መውጣታቸውን ተከትሎ ታጣቂዎቹ ቦታውን መያዛቸውን ተናግረዋል የጤና ባለሙያዎቹ ጨምረውም ታጣቂዎቹ ሐሙስ ቀበሌውን ከተቆጣጠሩ በኋላ ዕለት ስብሰባ ብለው የአካባቢውን ነዋሪ መሰብሰባቸውን ተናግረዋል በጉሜል ዳሎ የሚገኙት መልካ መልካጉዳ ቡልቡልና ቦብ የተባሉ ቀበሌዎች እንዲሁም በሊበን ወረዳ ድንጎ ቀበሌ በታጣቂዎች ቁጥጥር ስር እንደሚገኙና ታጣቂዎቹ የቀበሌዎቹ ነዋሪዎች ሰብስበው እንደነበር አንድ የጉሜል ዳሎ ወረዳ የቀድሞ አመራር ለቢቢሲ ተናግረዋል በትዊተር በተረጋገጠና ኦዳ ተርቢ በሚል ስም በተከፈተ የኦሮሞ ነጻነት ጦር ቃል አቀባይ ገጽ ላይ መንግስት ሸኔ የሚለው ቡድን ጉሜል ዳሎ ወረዳ ውስጥ ነው በተባለ ስፍራ ነዋሪዎችን ሰብስበው የሚያሳይ ተንቀሳቃሽ ምስል ተለጥፏል በአሽ ሰባት ኪሎ ከተማ በእስር ላይ የቆዩ አራት ጋዜጠኞች በዋስትና ተፈቱ በአፋር ክልል አሽ ሰባት ኪሎ ከተማ በሚገኝ የፖሊስ ማሰልጠኛ ካምፕ ለ ዘጠኝ ቀናት በእስር ላይ የቆዩት አራት የኢትዮ ፎረም ና የአውሎ ሚዲያ ጋዜጠኞች በዋስትና ተፈተዋል በትላንትና ሁለት ከእስር የተለቀቁት ጋዜጠኞች የኢትዮ ፎረም አዘጋጁ ያየሰው ሽመልስና ሽመልስ ባልደረባው አበበ ባዩ የአውሎ ሚዲያ ዋና አዘጋጅ በቃሉ አላምረው እንዲሁም በሚዲያው በተንታኝነት ይሳተፍ የነበረው ፋኑ ሳሙኤል ክንፎ ናቸው የአራቱን ጋዜጠኞች የምርመራ የጊዜ ቀጠሮ ጉዳይ ሲመለከት የቆየው የአዋሽ ፈንታ ወረዳ ፍርድ ቤት እያንዳንዳቸው ተጠርጣሪዎች አምስት ሺህ ብር ዋስትና ሲይዘው እንዲፈቱ ውሳኔ ያሳልፈው የነበረው ሰኞ በኋላው ችሎት ነበር የጋዜጠኞቹ ቤተሰቦች ለዋስትና እየተጠየቀውን ገንዘብ የዚያኑ ሁለት ከፍለው ቢያጠናቅቁም ተጠርጣሪዎቹ ለሁለት ቀናት ሳይፈቱ ቆይተዋል ሆኖም ረቡ ለት ጠዋት ሁለት ሰዓት ገደማ አራቱን ጋዜጠኞች ጨምሮ ስምንት ተጠርጣሪዎች ከእስር ከቆዩበት የአሽ 7 ኪሎ ከተማ የፖሊስ ማሰልጠኛ ካምፕ መፈታታቸውን የቀድሞ የሰንደቅ ጋዜጣ ምክትል ዋና አዘጋጅ ፋኑኤል ክንፉ ለኢትዮጵያ ኢንሳይደር ተናግረዋል ከእስር የተለቀቁት ጋዜጠኞች ከረፋዱ አምስት ተኩል ገደማ አዲስ አበባ መግባታቸውንም ገልጿል የቱርክ ኢትዮጵያን ከሁሉም ላሸማግልሽ ጥያቄ በትላንትናው ሁለት በቱርኳ መዲና አንካራ የተገኙ ጠቅላይ ሚኒስትር አብይ አህመድ እና ፕሬዝዳንት ረጂብ ጣይብ ኤርዶጋን የትግራይ ጦርነት የሱዳን የሱዳንና የኢትዮጵያ የድንበሩ ዝግብን በተመለከተ መክረዋል እንዲሁም ወታደራዊ ስምምነቶችም ላይ መድረሳቸውም ተገልጿል ሁለቱ ሀገራት ወታደራዊ የገንዘብ ስምምነት ላይ መፈራረማቸው ቢገለጽም የስምምነቱ ዝርዝር እስካሁን ይፋ አልሆነም ፕሬዚዳንት ኤርዶጋን የትግራይን ጦርነት በተመለከተ በሰጡት አስተያየት ጦርነቱ በሰላማዊ መንገድ እንዲፈታ ጠይቀው ግጭቱንም ለመፍታት ሀገራቸውም የምትችለውን ሁሉ ታደርጋለች ብለዋል ኢትዮጵያ በአሁኑ ወቅት በአስቸጋሪ ወቅት እያለፈች መሆኑንም አስታውሰው ለትግራይ ጦርነት ለዘብተኛ መፍትሄ ሊፈለግለት እንደሚገባ ሀሳብ አቅርበዋል ጦርነቱ በሰላም እንዲፈታም ከፍተኛ ትኩረት መንግስታቸው መስጠቱን ጠቅሰው ካለበለዚያ ጦርነቱ በዚሁ የሚቀጥል ከሆነ የቀጠናው አጎራባቾች ሀገራትም መጎዳታቸው አይቀርም ብለዋል ፕሬዚዳንት ኤርዶጋንና ጠቅላይ ጠቅላይ ሚኒስትር አብይ የራቡ ሁለት ነሐስ 12 2013 ዓመተ ምህረት በአንካራ ላይ ለጋዜጠኞች በሰጡት መግለጫ ነው ይህንን የተናገሩት። የሁለቱ ሀገራት መሪዎች በተገናኙበት ፕሬዝዳንት ኤርዶጋን በሱዳንና በኢትዮጵያ መካከል ባልፋሽ ቃል ያለውን የድንበር ዝግብና ፍጥጫም አንስተዋል ግጭቱ በውይይት እንደሚቋጭ ተስፋ አድርገው ከጠቅላይ ሚኒስትር አብይ በትናንትና ሁለት እንዲሁም ከሱዳኑ ሽግግር ምክር ቤት ሊቀመንበር አብዱል ፈታ አልቡርሃን ጋር ከሳምንት በፊት ውይይት ማድረጋቸውን ለጋዜ። ጋዜጠኞች አስረድተዋል በሰላማዊ ሁኔታ እንዲቋጭም ማንኛውንም አይነት ድጋፍ ለመስጠት ዝግጁ ነን አደራዳሪነትንም ጨምሮ ብለዋል ፕሬዝዳንቱ ወዲ አራራ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበረ በሌሎች መረጃዎች እንመለሳለን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን